ጤናስትሊን ተመልካቾቻችን ዜና በመልክቱ ካን ጠቅላይ ሚኒስትር አብይ አህመድ በቡድን ሀያ ና በአፍሪካ ትብብር ላይ ባተኮረው የኮምፓክት ዊዝ አፍሪካ ኮንፈረንስ ላይ ተሳትፈዋል ኢትዮጵያ አባል የሆነችበት የትብብር ኢንሽቲቭ በ2017 ሲመሰረት ሀያ አገራት ና አፍሪካን በግል ኢንቨስትመንት መሳብ ላይ የተጠናከረ ስራ ለማከናወን በማለብ የጠቅላይ ሚኒስትር አበጅ አህመድ ተሳትፎ ተከታትለን እንመለስ የጀርመን አፍሪካ ኢንቨስትመንት በተመረክ ውጤታማ እንደነበር በመድረኩ ላይ የተሳተፉት የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካሪን ተናግረዋል በተመሳሳይም የኢትዮጵያና የጀርመን የሁለት ጆሽ ውይይት የሁለቱ አገራት ግኙነት ሚዛኑን የጠበበቀ ትብብር እንዲኖር የሚያደርግ እንደሆነም የጠቅላይ ሚኒስትሩ የውጭ ጉዳይ አማካሪ አምባሳደር ታየ አጽቀ ስላሴ ተናግረዋል የኢንቨስትመንት ፎረሙ በጣም ጠቃሚ ፎረም ነው የዚህ እሳቤ አፍሪካ እና ያደጉ ሀገሮች በልማት ብቻ ሳይሆን በኢንቨስትመንትም መተባበር አለባቸው የሚል ነው ዋናው እሳቤው ይሄ እንደምታቂው ከ2017 ጀምሮ የነበረ ነው ይሄ ፎረም እና በዚኛው ፎረም ላይ ትኩረት ሲሰጠው አንደኛ አዳዲስ የኢንቨስትመንት ምንጮችን መለየት ኢንቨስትመንትን ደግሞ ሳቢ እንዲያደርግ የመሰረተ ልማት ፋይናንስ ላይ እንደገና ደግሞ ዲሪስክ ማድረግ ያደጉ ሀገራት በተለይ አሁን የጀርመን መንግስት እያነሳ ያለው እዚህ ሀገር ያሉ ኢንቨስተሮች ስጋት እንዳይገባቸው የሪስክ መጠኑ እንዲቀንስ ድጋፍ ያደርጉላቸዋሉ ወደ አፍሪካ ሀገሮች የሚያደርጉትን ኢንቨስትመንት እስከ ሳበ ስምቶ ያክል ኢንሹር ያደርጋሉ ይሄ በጣም በጣም ትልቅ አቅም ይፈጥር ነው ለኢንቨስተሮቹ ሌላው ትልቁ አጀንዳ የእዳ ጫና ጉዳይ ተነስቷል ሀገራት ዘላቂ የሆነ ኢንቨስትመንት እንዲያመጡ የተረጋጋ የማክሮ ኢኮኖሚ ያስፈልጋል ለዚህ ደግሞ ያደጉ ሀገራት ላይ ያለው የእዳ ጫና መቀነስ አለበት እና የጂ ትኒ ኮመን ፍሬምወርክ የሚባለው ፍሬምወርክ ተጠናክሮ እንዲቀጥልና ውጤት እንዲያመጣ በአጽንኦት ተነስቷል አዳዲስ ቅድሚ ያነሳውት የኤነርጂ ኢንቨስትመንት ኦልተርኔቲቭ ኢነርጂ ሶር ላይ በጣም ብዙ ሀሳብ ነው የተነሳው በአጠቃላይ አፍሪካ ለኢንቨስትመንት አመቺ ድል ያላት መሆኑ ተነስቶ ግብሩ ጠቅላይ ሚኒስትራችንም የአፍሪካቅም የኢትዮጵያቅም በሰፊው አንስተዋል በዚህ ጉዳይ ላይ ነው እንግዲህ ኢንቨስትመንት ፎረም ደለብሬት ያደረገው ከዚህ ተነስቶ ጠንካራ የኢንቨስትመንት ፍሰት እንደሚኖር ተስፋ እናደርጋለን ከሁለት ጉዳዩ ዋነኛ ሊባል የሚችለው በአንድ በኩል በሁለቱ ሀገሮች መካከል የነበረውን መልካም ግንኙነት ሚዛንን የጠበቀ የትብብር ግንኙነት ይበልጥ ከፍ ለማድረግ ስለሚቻልበት መንገድ መክረዋል ከዚህም ካር ተያይዞ በተለይ የጀርመን በኢትዮጵያ ውስጥ ኢንቨስት የምታደርግባቸውን በኢንቨስትመንት ዘርፍ እነሱን የኢንቨስትመንት መስኮችን በጋራ ለመለየትና ና ተችሏል ዋንኛነት በተለይ ጀርመን በኢነርጂ ዙሪያ እንዲሁም ደግሞ በፍርትላይዘር ዙሪያ ኢንቨስት ለማድረግ በምትችልባቸው ጉዳዮች የሀሳብ ልውውጥ አድርገዋል አብዛኛዎቹ ታዳጊ አገሮች ኢትዮጵያን ጀምሮ ከፍ ያለ በተለይ የዴት ሪስትራክቸርን ዳን እና በማስተካከል ደረጃ የኢኮኖሚ እድገታቸው ማነቆ እየሆነ በመሄዱ ይህንን ሪስትራክቸር ለማድረግ ወይም ለማሻሻል ለማሸጋሸግ በሚቻልበት ጉዳይ መክረዋል ሁለተኛ የተነጋግሩበት በተለይ በኢትዮጵያ በሀገራችን ውስጥ ከዚህ በፊት ባጋጠመን የውስጥ ግጭት ምክንያት በአጠቃላይ ይህን ግጭት ለመፍታት የሄድንባቸውን ኩነቶች ክብር ጠቅላይ ሚኒስትር ገለጻ አድርገውላቸዋል የደረሰበትን ደረጃ በየጊዜ የሚያጋጥሙትን ተግዳሮቶች እነሱንም ለመሻገር በመንግስት በኩል ሁሉንም ሀይል አሟጦ ለመጠቀም እያከናወናቸውን ያሉትን ስራዎች ገልጸዋል ከነ ፈተናዎቹ ከነ ቻለንጆቹ ማለት ነው በአማራ ክልል ዜጎችን ዋጋ እያስከፈለ ያለው የሰላም መጦት ውይይትን በማስቀደም ዘላቂ መፍትሄ እንዲሰጠው ነዋሪዎቹ ከሰሞኑ በነበሩ ውይይቶች ላይ ጠይቀዋል በተለያዩ የክልል ከተሞች በነበሩ ውይይቶች ላይ ሀሳቦችም ተነስተዋል የጸጥታ ችግር ውስጥ በሚገኘው አማራ ክልል ከሰሞኑ በተለያዩ ከተሞች ህዝባዊ ውይይቶች ተካሂደዋል በውይይቶቹ ወቅት የክልሉ ነዋሪዎች የጸጥታ መደፍረሱ እያደረሰባቸው ያለውን ጉዳት አንስተዋል አሁን ትራንስፖርት ቆሞ ወላድ በእጅ ጋሪ ሆስፒታል የሄደች የምትወልድ ለምንድን ይሆናል ይሄ ለምን ይፈጸማል በገዛ ራሳችን የረሃብ አድማ እናረጋል በሰላም ምንኑር ድህነቱ ይበቃናል ተጨማሪ የሰላም እጦት ደግሞ ከድህነት ተጨማሪ ደግሞ አንጎዳ ልጆቻችን እናስተምርበት እባካችሁ እኛ ሰላም ነው የምንፈልገው ለሰላም ትልቁ ዋጋ ነው ያለው ዜጎቹን ዋጋ እያስከፈለ ያለው የጸጥታ ችግር በመሳሪያ ኃይል እንደማይፈታ የጠቀሱት ነዋሪዎች ውይይት የችግሩ መፍቻ ሊሆን ይገባዋል ሲሉም ሀሳባቸውን ለመንግስት አቅርበዋል የሀገር ሽማግሌ የለም የሃይማኖት አባት የለም መጽሐፍ ቅዱስ ሚወቅ የለም ቁርን የሚፈተፍት የለም ለምንድነው መስዋይትነት ከፍለን የሀገራችን ችግር ብጥብጥ የማናስቁመው ስራችን የሃይማኖት አባትነታችን ሽምግልናችን ላይ ከምን ላይ ነው ደጋግመን ደግመን እንቅልፍ ሳይይዝን ይህንን ጠብ እናደርቅ ምን ችግር አለ እየቀሰቀስ ነው እየሞተ ያለው ምንም የማያቅሰው ስለሆነ የመንግስትን ታላቅ ገዛ ይፈልጋል የመንግስትን ዝቅ ብሎ መወያየት ይፈልጋል አሁንም ለመፍታት ምክንያቱም በመግደልና በመገዳደል መሸናነፍ ስለሌለ ማንም አያሸንፍም በእጅጉ ሰላም እንፈልገዋለን ስለዚህ ሰላም ደግሞ በአንድ ወገን ጥያቄ ብቻ ወይም ፍላጎት ብቻ የሚመጣ አልሆነም ስለዚህ ሁለቱንም ወገኖች የሚያቀራርብ ስራ በመንግስት በኩል ሊሰራ ይገባል የሰሜን ሎ ዞን ሀገረ ስብከት ሊቀጳጳስ አቡነ ኤርሚያስም ላሊበላ ላይ በነበረው ህዝባዊ ውይይት ላይ መንግስት ችግሮች በውይይት እንዲፈቱ እድሎችን ሊያመቻች ይገባዋል ሲሉ ጥያቄ አቅርበዋል መንግስትም የሚመጥናቸውን መድረክ ከፍቶ ሊያወያይ ይገባል የሚል የኔ ሁል ቀና ከልብ የተቆጡ ልጆች አለ ለኒህ የሚመጥናቸው መድረክ ተዘጋጅቶ ውይይት ቢደረግ መንግስትን ዝቅ አያደርገውም ብያምናለሁ ክርስቶስ አዳም ቢበድር ከሰማይ ወርዷል ምን ሆነ ክርስቶስ እሱ ዝቅ ብሎ እኛን አንስቶናል ስለዚህ መንግስትም ዝቅ ብሎ የወደቁትን ያንሳላለሁ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ደግሞ ችግሮችን በሰላም ለመፍታት በመንግስት በኩል እየተደረጉ ያሉ ጥረቶችን አንስተዋል ክልል መንግስትም ተመክሯል በየአካባቢውም ተልኳል የመከላከያ ሰራዊታችንም በሰላም እጃቸው የመጡትን የመጡትን ተረክቧል ወደ ሰላም አቀላቅሏቸዋል ምክር ሰጥቷቸዋል ስልጠና ሰጥቷቸዋል ስለዚህ አሁንም እንድታውቁልን የምንፈልገው ለሰላም እጃችን የተዘረጋ ነው የሚመጡ ካሉ የሚሰሙ ካሉ ጥሪ ያርጉላቸው በእኛ በኩል ጥሪ እያስተላለፍን ነው በተለያዩ የአማራ ክልል ከተሞች በነበሩ ይቶች ላይ የተነሳው ሌላኛው ጉዳይ ህብረተሰቡ የሚያነሳቸው ጥያቄዎች አፋጣኝ ምላሽ ይሰጣቸው የሚለው ነው እንደ ክልል የሚጠየቁ ጥያቄዎች አሉ ለነዛ ምላሽ መስጠት ያስፈልጋል ብለናል ደግሞ ምክንያቱም ይሄኛው ኃይል እነዚህን ትክክለኛ የህዝብ ጥያቄዎች ለአልተገባ አላማ እየተጠቀመባቸው ነውና ለነዚህ ጥያቄዎች ምላሽ መስጠት ያስፈልጋል ሰላም እንዲደፈርስ የሆነበት የሰላሙ ባለቤት ሰላማችን እንድናጣ ያደረገ ማን ነው በየጊዜ ሲጠየቁ የነበሩ ጥያቄዎች በወቅቱ ባለመመለሳቸው የአማራ ክልል ምክትል እርስ መስተዳደር በኮምቦልቻ ላይ በነበረው ህዝባዊ ውይይት የሚነሱ ጥያቄዎችን ለመመለስ እየተሰሩ ያሉ ስራዎችንም አብራርተዋል አማራ ህዝብ ጥያቄ ምንድን ነው የወሰንና የማንነት ተልኮ ተሰጥቶ እየሰራ ያለ ነው የህገ መንግስት መሻሻል ስሁት ትርክት በምክክር ኮሚሽኑን ለመፍታት በዛ እናንተ ራሳችሁ ውይይት አድርጋችሁበት መፍትሄ እንዲያገኝ በመንግስት ደረጃ ተይዞ እየተሰራ ነው ያለው በኢትዮጵያ የሚያጋጥሙ ችግሮችን ለመፍታት ከውይይት ይልቅ ወደ እና ጦርነት መግባት የረጅም ጊዜ ታሪክ ሆኑ ዘልጓን ኢትዮጵያውያን በግጭት ያሳልፋቸው ውቅቶች እና ህዝባን ፈተናዎች ከቷቸዋል ከዚህ ግጭት አባዜ እንዲወጡ ምክክርም በማስቀደም ደግሞ ብቸኛውም አማራጭ መሆኑን ይነሳል የአማራ ክልል ምክትል ርዕሰ መስተዳድር አቶ አብዱ ሁሴን በአማራ ክልል ባለው ወቅታዊ የሰላምና ጸጥታ ጉዳይ ዙሪያ ነው ከወረባ ወረዳ ነዋሪዎች ጋር በቢስቲማ ከተማ ውይይት ያካሄዱት በውይይቱም የአካባቢው ብሎም የክልሉን ሰላም ወደ ቀደመ ቦታው ለመመለስ ሊሰሩ በሚገባ ጉዳዮች ዙሪያም ምክክር ተደርጓል የውይይቱ ተሳታፊዎችና የወረባ ወረዳ ነዋሪዎችም በሰጡት አስተያየት ሰላምን ማስከበር የጋራ ጥረትና ቁርጠኝነት ይጠይቃል ብለዋል ከሀገር መከላከያ ሰራዊት ጎን ተሰልፈው ሰላምን የማስከበር ስራ ለመስራትም ዝግጁ መሆናቸውን ጠቁመዋል ጦርነት ንብረት ይቆማል የሰው ህይወት ይገጸፋል ይሞታል ሩህ ናት አገር ላይ ሰላም መተኛት ሰላም መሆን ትልቅ ጸጋ ነው ሰው ልጅ የወለደውን ያገኛል ያኖረውን እቃ ያገኛል ከአንዱ ሀገር አንዱ ሀገር ቢወጣ በሰላም ይመለሳል ተጦርነት ምንም ትርፍ የሚገኙ የለም መጀመሪያ ሰላም ከማንም በላይ ለማንም ለሰው አይደለም ለእንሰሶች ለአዋፋቶች ጩጫን መስመሯን ይዘን ይተድ ሰላም ያስፈልጋታል ያለ ሰላም ምንም ነገር የለም ጦርነት አይጠቁመንም አይተነዋል ብዙ ተበልተናል ብዙ አስወስድናል ብዙ ተነጥቀናል ብዙ ልጆች ያተናል ብዙ ሙር ጦርነት ይብቃል ውይይቱን የመሩት ምክትል ርዕሰ ምስትርድሩ አቶ አብዱ ሁሴን በሀሰት ፕሮፓጋንዳ ህብረተሰቡን የማወዛገብ ና የመከላከያ ሰራዊቱን ስም የማጥፋት ስራን ሰርክ የሚሰሩ ቡድኖችን በቁርጠኝነት መታገል እንደሚገባ ገልጸዋል በአስቸኳይ ጊዜ አዋጁ ውስጥ በተሰራው ውግን የማስከበር ስራ የክልሉ ሰላም እየተሻሻለ መምጣቱንም ተናግረዋል ለሰላም መደፍረስ ችግር የሆኑትን ጉዳዮች ይዘታቸውን በትክክለኛ ገጽታ እና እንዴት እንደሚፈቱ ማወቅና መተንተን ስንችን ነው ይህ ማለት ምንድን ነው የችግሩ ባለቤት ማን ነው ችግሮቹ ምንድን ናቸው ችግሮቹ እንዴት ነው የሚፈቱት ባለቤታቸውስ ማን የሚለው ለይተን ማወቅ መቻል አለብን። እነዚህን የምክንያትና የውጤት ትንተና? እነዚህን በሰላሙ ባለቤትና ሰላሙን በሚያስጠብቀው አካል መካከል የሚኖረው መስተጋብር እና ትስስር ከፍ ሲል ሰላም ዋጋ ያለው ይሆናል ሰላም ዋጋ ሲኖረው የአማራ ህዝብ ለሚጠይቀው የዴሞክራሲ የመልካም ማስተዳደር ማስተዳደርና የልማት ጥያቄ መፈታት የራሱን አስተዋጽኦ ያደርጋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በበኩላቸው በዞኑ አስተማማኝ ሰላምን በማስፈን የተጀመሩ የልማት ስራዎችን ለማስቀጠል ከህዝቡ ጋር በየደረጃው ውይይቶች እየተደረጉ መሆኑን ገልጸዋል እናንተም ከአመራሩ ጎን ቁሙ ከመንግስት ጎን ቁሙ ጽንፈኝነትን በፍጹም የሚቀበል ማህበረሰብ መሆን የለበትም ዛሬ የሚያዋጣን አንድነት ብቻ ነው እንደ ብሔርም ከሌሎች ወንድሞቻችን ጋር ተቻችለን ተከባብረን ጥያቄዎቻችን አሉ ጥያቄዎቻችንን በስርዓትና በህግ እንዲፈቱ በማድረግ በህጋዊ መንገድ ይለቅ በሰላማዊ መንገድ እንጨርሰው በምስራቅ አማራ ኮማንድ ፖስት የደቡብ ወሎ ና የደሴ አካባቢ ከተማ አስተዳደር ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ዘውዶ ሰጣርጌ ሰራዊቱ ሰላምን በማስከበር ጠንካራ ተግባራትን እያከናወነ ነው ብለዋል የመከላከያ ሰራዊቱ እየሰራ ያለውን የሰላም ማስከበር እንቅስቃሴም የበለጠ ውጤታማ እንዲሆን ህዝቡ ከሰራዊቱ ጎን ተሰልፎ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል እንዳለበትም ገልጸዋል በመጨረሻም የውጭ ዜና ተባብሶ በቀጠለው የእስራኤል ጋዛ ጦርነት ቴላቪቭ ታጋጆችን ለማትለቀ በሚደረገው ድርድር ሀለትነት ማቷን ተከትሎ የነፃዋን ዜጎች እና አደጋ እንደተጋረድበት እየተነገረ ነው በኳታር ሸምጋይነት የሚደረገው ድርድር እንደቀጠለ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔትንያሁ ከአማስ ጋር የሚደረገው ማንኛውም ውይይት አስፈላጊ አይደለም ማለታቸውን ተከትሎ የጦርነቱ መቋጫ ጥላ ሊያጠላበት እንደሚችል እየተገለጸ ይገኛል ሰባተኛ ሳምንቱን በያዘው የጋዛው ጦርነት በእስራኤል በሚደረጉ ወታደራዊ ዘመቻዎች ህይወታቸውን ያጡ ፊልስጤማውያን ቁጥር 130 መድረሱን የጋዛ ጤና ሚኒስቴር ይፋ አድርጓል ከእነዚህ ውስጥም ሰባ በመቶዎቹ ህጻናትና ሴቶች መሆናቸውን ደግሞ የተባበሩት መንግስታት ድርጅት መረጃ አመላክቷል በሌላ በኩል ሐማስ መስከረም መጨረሻ ላይ በእስራኤል ባደረሰው ጥቃት 1200 ሰዎች ህይወታቸውን ሲያጡ 200 ታጋቾችም ተወስደዋል እስራኤል አጸፋዊ ምላሽ ባለችው ዘመቻ ታዲያ ጥቃት እየፈጸመች ሲሆን የጋዛ ሰርጥንም በሙሉ ከበባ ውስጥ አስገብታለች መብራት ውሃና መሰረታዊ አገልግሎቶችም በዚያ ተቋርጠዋል ተባብሶ በቀጠለው የእስራኤልና ሐማስ ጦርነት በኢራን የሚደገፉት የየመን ሁቲ የእስራኤልን የጭነት መርከብ በቀይ ባህር መያዛቸውም ተሰምቷል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ የኢራን የሽብር ተግባር ሲሉ ጠርተውታል እስራኤል በ በጋዛ ላይ የምታደርሰውን የአየር ጥቃት ተከትሎ የሁቲ አማጽያን ወደ እስራኤል በርካታ እና ድሮኖችን ስለማስወንጨፋቸውም ተነግሯል ሐማስ በእስራኤል ላይ ድንገተኛና ያልተጠበቀ ጥቃት መሰንዘሮን ተከትሎ የተቀሰቀሰው ጦርነት ዛሬም ቀጥሎ እስራኤል በጋዛ ሰርጥ ላይ የምታደርሰው ጥቃት ተጠናክሮ ቀጥሏል በዚህ ሁሉ ሂደት ውስጥ ግን በሐማስ የታገቱ ሰዎችን ለማስለቀቅ የሚደረገው ድርድር የስምምነት ተስፋ እያሳየ መምጣቱ ተነግሯል ሐማስ ከ አርባ በላይ የእስራኤልና የሌሎች ሀገራት ዜጎችን አግቶ የሚገኝ ሲሆን ኳታርን ጨምሮ ሌሎች ሀገራት ታጋቾችን ለማስለቀቅ እያደራደሩ ይገኛሉ የውይወን ዘገባ እንደሚያመላክተው